ያን ጀግና እንደዚህ ወድቆ ማየት በጣም ወድ ይብሳል። ጥሩ ዊልቸር አዘጋጅ እየተባለ ባይኖሩ ሲነገር በኳሱ ነበረ በከፍታ ይቆም። አሁን ደግሞ የእግዚአብሔርን አዳኝነት ለመሰክር ይሆናል፣ ለዚህ ጥሪ ይሆናልና ሐኪሞች ብለዋል። እኛ ግን ቅርታ እኔ በሆን በሱ ቦታ አሳድሮ አድኖኛል። እኔ ግን አላዳንኩት፣ አልተጋፍ ሰበር አሳዛኝ መረጃዎች ተሰምተዋል። ተወዳጁና አውቁ ሰው እጅግ በሚያሳዝን ሁኔታ ከዚህ ዓለም ተለየ። ኢትዮጵያን ይደግፋት የነበረ አንድ ትልቅ ዋርካ ወድቆባታል። ታላቁ የኢትዮጵያ እግር ኳስ አባት ከዚህ ዓለም በሞት መለየታቸው ተሰማ። ይህ የኢትዮጵያ እግር ኳስ አባት አሟሟት እጅግ የሚያሳዝን ነው። በዚህ ብርቅዬ የእግር ኳስ አባት ላይ የደረሰው አሳዛኝ ጉዳት የበርካቶችን ልብ ሰብሯል። የእኛ አባት ከሞታቸው አሟሟታቸው በእጅጉም የሚያሳዝን ነው። ምን ገጠማቸው? አሳዛኝ የተባለውን የቤተሰቡንና የወዳጆቹን ሙሉ ልብ የሰበረውን አሟሟቱን እኛም በስፋት በዝርዝር መረጃችን እናስደምጣቸዋለን። በሌላኛው መረጃችን ደግሞ የንጹሐን ደም ትጮዋለች። ምን አይነት ጭካኔ ነው? በቁርባን አግብቷት ልጄን ገደለችው። አባት እጅግ በሚያሳዝንና ልብ በሚሰብር ሁኔታ በአደባባይ ያለቅሳል። ኢትዮጵያ ብሔራዊ ቡድን ተጫዋች የነበረው አለልኝ አዘነ ወላጅ አባት ስለ አሟሟቱ ይህንም ብለዋል። ሞቱን ያወቅኩት መጨረሻ ላይ ነው። አለልኝ ልጄ ለእኔም ለቤተሰቤም ክፋት ሰርቶ አያውቅም። ያለልኝ ህልም ከንቱ አደረገችው። እኛ በማናውቀው ሁኔታ ልጄም በልታ ቀረች። ቀድሞም በመካከላቸው መስማማት እንደሌለ ይነገርላቸው የነበረው ያለልኝ ቤተሰቦችና በቁርባን ያገባት ሚስቱ አሁን ላይ ጥላቸው እጅግ ከፍቷል። አለልኝ ራሱን አጠፋ ተብሎ በቤተ ክርስቲያን ሳይቀር ተወግዟል። ነገር ግን አሁን ላይ ቤተሰቡ ያጋለጠ ያለው መረጃ እጅግ አነጋጋሪና ያልተጠበቀም ሆኗል። ያለልኝ ቤተሰቦች ስለ ሚስቱ ሴራ አንድ በአንድ እያጋለጡ ነው። ከቀናት በፊት ወጣው መረጃ አለልኝ አዘነን የገደሉት ሚስቱና ወንድሟ ስለመሆናቸው ተነግሮ በርካቶችም ደንግጠዋል። አቃቤ ሕግም የክስ ዝርዝሩ እንዲህ ሲልም አስነብቧል። በራሱ መኖሪያ ቤት አቅደውና ተዘጋጅተው እንዳስገደለችው እንዳይታወቅባቸውም እዛው ሰፈር ባለው ስልክ እንጨት ላይ በስልክ ገመድ ሰቅለው እንዳስቀመጡትም ተነቧል። ለዚህም ከበቂ በላይ የሰውና የሰነድ ማስረጃዎች መኖሩንም አጠናክሮም ነበር። ታዲያ አሁን ያለልኝ አባት እናትና እህት ወንድሞች ሁሉ ገዳይ ስለተባለችው ሚስቱ የሚያውቁትን ድብቅ ሚስጥር ሁሉ አደባባይ ላይ ማውጣታቸውን ተከትሎ ያልተጠበቁ ጉዳዮች እንዲፈጠሩ እያደረገም ይገኛል። ሚስት ለምን በቁርባን አግብቷት ባሏን ገደለችው? ይህንን መረጃም በስፋት አጠናክረንላችኋል፣ በዝርዝር የምታደምጡት ይሆናል። በሌላኛው መረጃችን ደግሞ እጅግ አነጋጋሪ የተባለ መረጃ ወጥቷል። ሲከሰሱ የነበሩት የእሳት አደጋ ሰራተኞች በምላሻቸው አነጋጋሪን ጉዳይ ይዘው ከተፍ ብለዋል። የመርካቶ ጉድ ዛሬም አላበቃም። መዲናችን አዲስ አበባ በዚህ ጉዳይ እየታመሰች ነው። የእሳት አደጋ ጊዜ ሰራተኞች እጅግ በሚያሳፍር ሁኔታ እሳቱን ለማጥፋት በ4 ሚሊዮን ብር መደራደራቸው ሳያንስ ዛሬ ደግሞ ሌላ ጉድ ተሰማ። በዚህ ጉዳይ ተጠያቂዎቹ እነማን እንደሆኑም በግልጽ ተረጋግጧል። ነገሩ ተሸፋፍኖ የሚታለፍ እንደዋዛ የሚታይም ጉዳይ አይደለም። ዛሬም ይህንን ጉዳይ በተመለከተ የወጣውን አነጋጋሪና አሳፋሪም የተባለውን መረጃ በስፋት እናስደምጣቸዋለን። ሌላኛው መረጃችን ደግሞ እጅግ በሚያሳዝን ሁኔታ የ82 ሰዎች ህይወት በሰሜናዊት ፊሊፒንስ በተከሰተው አውሎ ንፋስ አደጋ እጅግ አስደንጋጭ ነገርም ተፈጥሯል። ይህንን መረጃም በስፋት በዝርዝር መረጃችን ታደምጣላችሁ። ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ እነሆ ሁሌም እንደምንለው እንደ አማኝ ወንጌላዊ እንደ ዜጋ ኢትዮጵያዊ እንደ ሰው ልጅ ዓለም አቀፋዊ የሆኑና ታድምጧቸው የተገቡ ናቸው ያልናቸውን ወቅታዊ መረጃዎችን በስፋት የምናስደምጣችሁ ሲሆን እናንተም ለቻናላችን አዲስ ከሆናችሁ ቻናላችን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ ቪዲዮችንን ከወደዳችሁት ላይክና ሼር እንድታደርጉልን በተጨማሪም ማንኛውም ሀሳብ አስተያየት ካላችሁ ሀሳብ መስጫ ላይ እንድትጽፉልን እየጠየቅን ወደ መረጃዎቻችን እናልፋለን። እንግዲህ ስሜ አስራት ኃይሌ ይባላል።
በስፖርት ዘመን ከተጫዋችነት እስከ አሰልጣኝነት ረጅም ዓመት አገልግያለሁ ተጫውቻለሁ። ጂግ አሳዛኝ ሆነ መረጃ ተሰምቷል። አሰልጣኝ አስራት ኃይሌ ከዚህ ዓለም በሞት መለየቱን ተከትሎ በርካታ አሳዛኝ መረጃዎች እየወጡ ይገኛሉ። በኢትዮጵያ እግር ኳስ ስማቸው በቀዳሚነት የእግር ኳስ ሰዎች መካከል አንዱ የነበሩት አሰልጣኝ አስራት ኃይሌ ጎራዴው ከዚህ ዓለም በሞት ተለይቷል። አሰልጣኝ አስራት ኃይሌ በኢትዮጵያ እግር ኳስ ታሪክ ትልቅ አሻራቸውን ካሰፈሩ ስመጥር ኳስ ተጫዋቾችና አሰልጣኞች መካከልም ስሙ በግንባር ቀደምነትም የሚጠቀስ ነው። አሰልጣኝነት ዘመኑ አኩሪ የሆኑ ድሎችን በክለብም ሆነ በብሔራዊ ቡድን ደረጃም ተቀዳጅቷል። በተለይም ከቅዱስ ጊዮርጊስ ቡድን ጋርም በመሆን ለብዙ ዓመታት በተከታታይ ዋንጫ በማንሳትም ወደር የማይገኝለትም አሰልጣኝ ነው። በኢትዮጵያ ብሔራዊ ቡድን ታሪክ ሻምፒዮን በመሆንም ከውጭ ሀገራት ዋንጫን ለሀገራችን ለመጀመሪያ ጊዜም ያስመጣ አሰልጣኝ ነው። አሰልጣኝ አስራት ኃይሌ በአጠቃላይ ከተጫዋችነት እስከ አሰልጣኝነት 53 ዓመታትን የዘለቀ ጉዞ አድርጓል። አንጋፋ አሰልጣኝ ኃይሌ ባደረበት ህመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት ተለይቷል። ሁላችንም የአስራትን ውለታ ቆርጥመን የበላን ባለዕዳዎች ነን። እውነት ለመናገር ከ55 ዓመታት በላይ ራሱን አሳልፎ የሰጠ ሰው በኢትዮጵያ እግር ኳስ ውስጥ ፈልጎ ማግኘት ይቸግራል። የተሰማራበት ሙያ ላይም ያለው ጽናት፣ ያለው ታማኝነት፣ ከውስጥ የመነጨ የአገር ፍቅር፣ ከፍተኛ የራስ መተማመን፣ ላመነበት ራስን አሳልፎ መስጠት፣ አስመሳይነትንና ጉበኝነትን መጠየፍ፣ ቤተሰብን መውደድና በትዳር ጸንቶ መኖርን የተቸረና ያስተማረ አንድ ሰው ጥሩ ከተባለ ለእኔ ከታላቁ አሰልጣኝ አስራት ኃይሌ ውጪ ሌላ መጥራት ይቸግረኛል። የዚህ ሁሉ ስብና ባለቤት የሆነው ባለሁለተኛው አስራት ኃይሌ እንደ ሀገር ሊከበር ሁላችንም ከአንተ እኔን አስቀድመኝ ልንለው ሲገባ ውለታ በሎች ሆነን በዚህ ደረጃ ወድቆ ማየትና ህልፈቱን መስማት በጣም ያማል። ጀግናን ማክበርና ውለታውን መመለስ ስለማናውቅበት እንጂ አስራትን የሚያክል ባለውለታ ተለምኖለት ገንዘብ ተዋቶለት ከአንድ ዓመት በላይ በአንደበቱ ሳይተነፍስ ህልፈቱን መስማት የሁለት ሞት ያህል ነው። ለዚህ ነው ሁላችንም የአስራትን ውለታ ቆርጥመን የበላን ባለዕዳዎች ነን ለማለት የደፈርኩት። ሁለት አስርት ዓመታትን በተሻገረው የጋዜጠኝነት ሙያዬ አንተን መሰል ያው ሌጀንድ ማወቄና ለቁጥር የሚታክቱ ቃለምልሶችን ማድረጌና የአንተን ስኬትና ታሪክ የመዘገብ እድል ማግኘቴ ሙያዬ ከሰጠኝ ስጦታዎች ሁሉ ትልቁ ስጦታ በመሆኑ የመጽናኛ ያህል ስቆጥረው እኖራለሁ። ሁሌም ዘመን ተሻጋሪ በሆኑ ስራዎች ስምህን ከፍ አድርገን ስናነሳ ስንዘክር እንኖራለን። አስራት ሌላምን ይባላል። ነፍስ በሰላም ትረፍ። ለቤተሰቦች፣ ለስፖርት ቤተሰቡና ለመላው ኢትዮጵያውያን ህዝብ ሁሉ መጽናናትን እይስጥልን ሲል ጋዜጠኛ ይስሐቅ በላይም ሀዘኑን ገልጿል። ከዚህ ጋርም በተያዘ አሰልጣኝ አስራት ኃይሌ ነፍስ ይማር ሲሉም የሀዘን መግለጫቸውን አውጥተዋል። በኢትዮጵያ እግር ኳስ ታሪክ ውስጥ ሀይተክ ሚና በነበረው አሰልጣኝ አስራት ኃይሌ አሊያም ደግሞ ጎራዴ በሚል መጠሪያው እልፈት ፌዴሬሽናችን የተሰማውን ጥልቅ ሀዘን በአባላትና በስራ አመራሩ ስም መግለጽ ይወዳል። አስራት ኃይሌ በኢትዮጵያ እግር ኳስ በተጫዋችነትና አሰልጣኝነት የሙያ ዘርፍም ያበረከተው አበርክቶት ጊዜ የማያሽረውና ታሪክ የማይረሳው በርካታ ወጣቶችን የትልቅ ሙያ ባለቤት ያደረገ ዘመን ተሻጋሪ ባለሙያም ነበር። ፌዴሬሽናችን ለቤተሰቡና ለወዳጅ ዘመዶቹ ከልብ የመነጨ መጽናናትን ይመኛል። እኛም በሚዲያችን ስም ለወዳጅ ዘመዶቹ፣ ለአድናቂዎቹ፣ ለመላው ኢትዮጵያውያን በሙሉ ልባዊ መጽናናትን እንመኛለን። ወደ ቀጣይ መረጃችን ስናመራ ቤተሰብ በቁርባን ያገባች ሚስቱ ላይ ተነስተውባታል። አለልኝ በፍጹም ራሱን አላጠፋም፣ ልጄን በቁርባን አግብታ ከገደለች በኋላ ራሱን እንዳጠፋ አድርጋ በቤተ ክርስቲያን ጸሎተ ፍትሐት እንዳይደረግለት አደረገች። አባት ያለቅሳል፣ እናት ካዘን ከተቆራኘች ረጅም ወራትን አስቆጥራለች። እህትና ወንድሞቹም ያለልኝ ባለቤት ጠምደው ይዘዋታል። ወንድሙም ባዘኔታ ስላለልኝ ባለቤት ሲያወራ እንዲህ ይላል። አለልኝ ከሚወደው ቤተ ክርስቲያን አራርቃለች፣ በቀብሩ ላይም ራሱን አጥፍቷል ብላ ጸሎተ ፍትሐት እንዳይደረግ ማድረጓንም ይናገራል። ሚስት ባለልኝ ላይ ጥልቅ ሴራ እንደጎነጎነችም በእርግጠኝነት ቃሉን ይሰጣል። ያለልኝ በአብይ ጾም እስከ 9 ሰዓት አስቀድሶ ውሎ ወደ ቤት ከገባ በኋላ ነው መገደሉ የተሰማው። እጅግ በሚያሳዝን ሁኔታ አለልኝ በሞተበት ዕለትም የቤተሰቡን አንድም ሰው አላገኝም። ታዲያ ይህ በህመም ላይ ሌላ ህመም እንደሆነባቸውም ያነሳሉ። አለልኝን በእቅድ ነው የገደሉት የሚለው የቤተሰቡ ትልቁ አጀንዳ ነው። ሲነጋ ጸበል ሄዳለው ያለው የቤተሰቡንም ቤት ለማሳመር ደፋ ቀና ሲል የነበረው ብዙ እቅድ ያነገበው አለልኝ በሚስቱ ሴራ እንደተገደለ ወንድም በዚህ መልኩ ሲናገር፣ እህቱ ደግሞ ፈጽሞ አለልኝ ራሱን እንደማያጠፋ እርግጠኛ በመሆንም ትመሰክርለታለች። አባት ደግሞ በቁርባን ልጄን አግብታ አስገደለችብኝ ሲልም ያለቅሳል። እናት ማውራት አቅቷት ስሜቷን፣ የውስጥ ስብራቷን በእንባ ትገልጻለች። ምንም እንኳን ሚስት ከዚህ ቀደም ከባለቤቷ ቤተሰቦች ጋር ሰላም እንደሌላቸው ቢነገርም ወዶና መርጧት ያገባት ባሏ ላይ እንዲያለውን ጭካኔ ትፈጽማለች ብሎ
መጠበቅ የማይታሰብ ነበር። ነገር ግን የነን ጉዳይ የገለጠው እውነት ታውቋል። ከቀናት በፊት በነበረው የፍርድ ቤት ቀጠሮ የገዛ ሚስቱና የቱባል የቀድሞ የ40 ምንጭ ከንቲባ ጋር የነበረው ራሱ መኖሪያ ቤት አንቀውና ተዘጋጅተው እንዳስገደለችው እንዳይታወቅባቸው እዛው ሰፈር ባለው ስልክ እንጨት ላይ በስልክ ገመድ ሰቅለው እንዳስቀመጡት ፍርድ ቤቱ በክስ መዝገቡ አምጥቷል። ቃቢ ግን ከበቂ በላይ የሰውና የሰነድ ማስረጃ አቀርባለሁ በማለት ዳኛውን ለጥቅምት 1 ቀን 2017 ዓ.ም ቀጥሯል። ያለልኝ እናት ግን ልጃቸው ከሞተ በኋላ ለስድስት ወር ሙሉ ከቤት ያልወጡ ሲሆን ሌሊትና ቀን አይናቸው እስኪጠፋ ድረስ እያለቀሱም ይገኛሉ። የሚስቱም ቤተሰቦች እጃቸው በጣም ረጅም ስለሆነ እንዲሁም ወደዚህና ወደዚያ እያሉ ፍትን ሊያጓድሉ እንዳይሆንም ቤተሰቡ እጅግ ፈርቷል። እንዲሁም ከ600,000 በላይ የወር ደሞዝ የሚከፈለው የነበረው አለልኝ ያፈራቸውን ሀብቶች የእሷ ቤተሰቦች ሳይሆኑ የሚስቱ ሰዎች እየተጠቀሙበት እንደሚገኝ ነው የተገለጸው። ጥቅምት 1 ቀን 2017 ዓ.ም ፍትህ የሚገኝበት ቀን ሊሆን ይችላል ተብሎም የተጠበቀ ይገኛል። እናት ግን እስካሁን ማቅ ለብሳ ሀዘን ለብሳ ልጄን እያለች ትገኛለች። ማለት አሁን ላይ እያሳለፈች ያለችው ሲዝን በጣም ከባድ ነው። እሷ ከጓደኞቹ ወደኋላ መቅረቱ፣ በልጅነቱ ብልጦ ነው የሰበሰባቸው ነገሮችን አቶ በመሄዱ ምንም እንደ ልጅ ሳይቦርቅ ማደጉን በቃ የዋህነቱ እንደዚህ በመሆኑ በጣም ተጎዳዋለች። በጣም ነው የተጎዳሁት እሱን በማጣት ከገደለች በኋላም ራሱን አጠፋ ብላ በመስቀሏ ከዛ በሌሊት አምጥታ በቃ እንደዚህ ራሱን አጠፋ ብላ አስከሬን ተቀስቅሳ ነው የተነሳችው። ወደ ቀጣይ መረጃችን ስናመራ የአዲስ አበባ የመርካቶ ጉዳይ አሁንም አነጋጋሪ የሆኑ ነገሮችን እያስደመጠን ነው። ሊከሰሱ የነበሩ ሰራተኞች ከሳሽ ሆነው ብቅ ብለዋል። በመርካቶ እሳት አደጋ ላይ ገንዘብ አልጠየቅንም፣ ባለሱቆቹ ግን በገንዘብ ሊያታልኑ ሞከሩ ሲሉም የአደጋ ጊዜ ሰራተኞች መናገራቸው ተሰምቷል። በመርካቶ የሸማ ተራ እሳት ቃጠሎ የአደጋ ጊዜ ሰራተኞች እሳቱን ለማጥፋት ፎም የተሰኘውን ኬሚካል አለመጠቀማቸውንም ተናግረዋል። ፎም ከባድ የእሳት ቃጠሎ በሚነሳበት ወቅትም ጥቅም ላይ ይውላል የተባለ ሲሆን የኬሚካል ለሁለት ዓመታት አለመገዛቱንና የአዲስ አበባ እሳት አደጋ ስጋት አመራር ኮሚሽን እንደሌለው ሰራተኞቹ መናገራቸውም ተለምጧል። ሰራተኞቹ የኬሚካል እንዲገዛ ጥያቄ አቅርበናል ያሉም ሲሆን ሳይገዛ የቀረው ግን በአመራር ድክመትና ትኩረት ባለመስጠታቸው ነውም ብለዋል። በመርካቶ ከሰሞኑም የተከሰተው ከባድ የእሳት ቃጠሎ ተከትሎም ሰራተኞቹ ከነጋዴዎች ጋርም የገንዘብ ድርድር አድርጓልም ተብሎ የነበረ ሲሆን የአደጋ ሰራተኞች ግን ባልደረቦቻችን የሚያውቁት ነጋዴዎች ስልክ እየደወሉ ቀድሞ ሱቃቸው እንዲጠፋላቸውና ገንዘብ እንደሚከፍሉ ለመደወል ሞክረዋልም ብለዋል። ሰራተኞቹ መሰል ከፍተኛና አውዳሚ የእሳት አደጋ ሲከሰት የአደጋ አመራር እዝ በአመራር መዘርጋት ነበረበት ያሉ ሲሆን የሳይሆን ቀርቶ ግን ሰራተኞቹ ባልተቀናጀና በመተረማመስ መልኩም ውሃ እያፈሰሱ ነበር፣ ይህም ለአደጋው መስፋፋት የራሱን አስተዋጽኦ አድርጓልም ብለዋል። የእሳት አደጋውን ተከትሎ ተቋሙ ግምገማ መቀመጡም ተሰምቷል። ወደ ሌላኛው መረጃችን ስናመራ እጅግ አሳዛኝ የሆነ መረጃም ተሰምቷል። የ82 ሰዎች ህይወት አለፈ። በሰሜናዊ ፊሊፒንስ በተከሰተው አውሎ ንፋስ አደጋ የ82 ሰዎች ህይወት አልፏል። በአውሎ ንፋስ ሳቢያ በጣለ ከባድ ዝናብና የመሬት መንሸራተት 150 ሺህ ሰዎች ደግሞ አካባቢውን ለቀው መውጣታቸው ነው የተገለጸው። ትራም የተሰኘው አውሎ ንፋስ በአገሪቱ ውስጥም በህዝብ ብዛት በሚታወቀው የሉዞን የባህር ዳርቻና የተለያዩ አካባቢዎችን በመምታቱ ከባድ ጎርፍ መጥለቅለቅም ተከስቷል። በሰዓት 30 ኪሎ ሜትር የሚገሰግሰው አውሎ ንፋስ በሰሜን ምዕራብ ወደ ቪየትናም አቅጣጫም እየተጓዘ መሆኑ ነው የተነገረው። በደቡብ ቻይና ባህር ባለው ከፍተኛ ጫና የተነሳም በሚቀጥለው ሳምንት ወደ ፊሊፒንስ ሊመለስ ይችላልም ተብሏል። የአገሪቱ ባለስልጣናት እንዳስታወቁትም የጨመረ የመጣውን ጎርፍ ለነፍስ አድን ስራውም ፈተና ቢሆንም ሰዎችን የማዳን ስራ ተጠናክሮ መቀጠሉን አሶሺየትድ ፕሬስ ዘግቧል። በፓስፊክ ውቅያኖስና በደቡብ ቻይና ባህር መካከል የምትገኘው ፊሊፒንስ በየአመቱ ወደ 20 በሚጠጋ አውሎ ንፋስም ትመታለች። ወደ መጨረሻው መረጃችን ስናመራ በመንግስት የጸጥታ ኃይሎች የሚፈጸሙ ወንጀሎችን በጽኑ እናወግዛለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ኃላፊነቱን ለመወጣት የሚያደርገውን ጥረት እናደንቃለን። ሀገራችን ኢትዮጵያ ዓለም አቀፍ ወንጀሎችን ስትል በሀገሪቱ የበላይ ህግ በሆነው ህገ መንግስት አንቀጽ 28 ካሰፈረቻቸው መካከልም አንዱ አስገድዶ የመሰወር ድርጊት ሲሆን የወንጀል በይቅርታና ምህረት የማይታለፍ እንዲሁም በይርጋ የማይገደብ እንደሆነም ህጉ ይደነግጋል። የወንጀል ሲፈጸም በርካታ የሆኑ ሌሎች ሰብአዊ መብቶችን የሚንድ ከመሆኑን ባሻገር ወንጀል የሚፈጸምበትን ግለሰብ ስነልቦናዊ፣ ማህበራዊና
ምጣኔ ሀብት ሲወጥም እጅጉኑ ያናጋል። ሀገራችን ባለፉት መንግስታት መሰል ጭካኔ ይፈጸም እንደነበር የሚታወቅ ሲሆን ይዘቱም በአብዛኛው ፖለቲካዊ እንደነበርም ይታወሳል። ሆኖም ከቅርብ ጊዜያት ወዲህ አሁን ኢትዮጵያ በሚያስተዳድረው የብልጽግና መንግስት የወንጀል እየተበራከተ መሆኑ ያሳስበኛል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን በተጨባጭ ምርመራ ላይ ተመስርቶ ግንቦት 28 ቀን 2015 ዓ.ም በኢትዮጵያ እየጨመረ የመጣውን ሰዎችን አስገድዶ የመሰወር ድርጊት በአፋጣኝ ሊቆም ይገባል ሲልም በዚህ ወንጀል ላይ ብቻ መሰረት አድርጎ ባወጣው መግለጫ ግንቦት 20 ቀን 2016 ዓ.ም በኢትዮጵያ በተለያዩ አካባቢዎች በግጭት አውድ ውስጥና ውጭ የሚፈጸሙ የሰብአዊ መብቶችን ጥሰቶች አሳሳቢነትና ስጋቶች ሲልም ባወጣው መግለጫ ከተራ ቁጥር 36 እስከ 40 በዚህ የወንጀል ድርጊት ውስጥም የሚወድቁ ጥሰቶችን በመዘርዘርና ሰኔ 28 ቀን 2016 ዓ.ም ይፋ ባደረገው ዓመታዊ ሪፖርትም ከገጽ 48 እስከ 49 ለህዝብና ተጠሪነቱ ለሆነው የህዝብ ተወካዮች ምክር ቤትም አሳውቋል። ጥቅምት 13 ቀን 2017 ዓ.ም በተመሳሳይ ጉዳይ ባወጣው መግለጫ ደግሞ የወንጀሉ ተጠያቂ የሆኑ በርካታ ዜጎችን ጭምር በስምና ባድራሻ ጠቅሶ መግለጫ ማውጣቱን እንደወትሮ ሁሉ የተመለከተን ሲሆን መንግስት በጉዳዩ ላይም ይህ ነው የሚባል የማስተባበያም ሆነ ማረጋገጫ እስካሁንም አልሰጠም። መሰረቱም መንግስት የተቋቋመበትን አብይ ተግባር የሆነውን የዜጎችን ደህንነት በማስከበር ዜጎችን በሰላም ወጥተው እንዲገቡ መማር፣ መስራትና ንብረት ማፍራት እንዲችሉ በማድረግም ኃላፊነቱን ሊወጣ ሲገባ፣ እንዲሁም በተለያዩ አካባቢዎችም በአንድም ሆነ በሌላ ምክንያቶች የዜጎችን ደህንነት አደጋ ውስጥ በወደቀባት በሁለንተናዊ ነባራዊ የሀገራችን ሁኔታ ለእነዚህ አደጋዎች አፋጣኝ ምላሽ መስጠት ሲገባው እንደተደራጀ የማፊያ ቡድን ታርጋ በሌለው መኪና ዜጎችን እያፈኑ የማይታወቅ ቦታ መሰወር ግለሰቡ ላይ ከሚደርሰው የሰብአዊ መብት ጥሰት ባሻገር ቤተሰቦችን አላስፈላጊ ጭንቀት ውስጥ መዳረግ ላይ መሰማራቱም አሳፋሪ ተግባር ነው። ከዚህ በተጨማሪ በዋነኝነት ዜጎች ይጠበቅብኛል፣ መብቴንም ያስከብርልኛል ብለው ያቋቋሙት መንግስት የስጋታቸው ምንጭ ሲሆን፣ ግለሰቦች ፍትህን በራሳቸው እጅ ብቻ እንዲያገኙ የሚገፋፋ ሲሆን የህግ የበላይነት ጥያቄ ውስጥም የሚገባበት ሁኔታ ፈጥሮ ሀገርን የለየለት ሁከት ውስጥ የሚከት አስነዋሪ ተግባር መሆኑ ሊታወቅ ይገባል። ይህም መንግስት እየፈጸመ ያለው የወንበዴ ተግባር ፍጹም የምናወግዘው መሆኑን እንገልጻለን። በዚህም ድርጊት በቀጥታ እጃቸው ያሉ እንዲሁም የድርጊት ማስቆም ሲገባቸው ሆን ብለው ሆነም በቸልተኝነት እርምጃ ሳይወስዱ የቀሩ አካላት በሙሉ ነገ ከህሊናም ሆነ ከህግ ፍርድ ሊያመልጡ የማይችሉ መሆኑን እንገልጻለን ሲል ነው ፓርቲው ያሳሰበው። በመሆኑም መንግስት ሰብአዊ መብት ኮሚሽን ያወጣውን መግለጫ ተመልክቶ አፋጣኝ የሆነ ምላሽ እንዲሰጥ፣ አስፈላጊውን ምርመራ በማድረግም ይህንን የዜጎችን ህይወት አደጋ ላይ የጣሉ ወንጀሎችን ቀጥታ ተሳታፊ የጸጥታ አካላትን ወደ ህግ ፊት እንዲቀርቡ ማድረግ፣ ይህንን ህገወጥ ተግባር ሊያስቆሙ ሲገባቸው ኃላፊነታቸውን ባልተወጡ የስራ ኃላፊዎች ላይም ተገቢውን ህጋዊ እርምጃ ወስዶ ለህዝብ እንዲያሳውቅ፣ እንዲሁም በተመሳሳይ መንገድም በግዳጅ ተሰውረው የሚገኙ ሰላማዊ ዜጎችን ፈልጎ ነጻ እንዲያወጣ እናም ለደረሰባቸው ጉዳት መካስም መንግስታዊ ግዴታውን እንዲወጣ፣ በተለያዩ ጊዜያትም የዚህ ህገወጥም ተግባር ሰለባ የሆኑ ዜጎችን ለደረሰባቸው ስነ ልቦናዊ ማህበራዊና የምጣኔ ሀብት ቀውስም እንዲያገግሙ ሁሉን አቀፍ ድጋፍ እንዲደረግላቸው ኢሰመኮ በተደጋጋሚ ጥያቄ ያቀረበውን ፓርቲያችንም የሚቀበለው ዓለም አቀፉን ሁሉንም ሰዎች ካስገድዶ መሰወር ድርጊትም የመጠበቅ ስምምነትም ሀገራችን እንድትፈርም እንጠይቃለን ሲሉም ነው በመግለጫቸው ያስታወቁት። ወደ ተመልካቾቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ለሳቱ የነበሩ መረጃዎቻችን እኚህን ይመስሉ ነበር። በቀጣይ መረጃችን እስክንገናኝ ድረስ ቸር ቆዩልን።